ባለፈው ሳምንት የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው ሁለተኛ ዓመት ስምንተኛ መደበኛ ስብሰባ ከብዝሃ ቋንቋ ኳሊክረም ጋር በተያያዘ ውሳኔዎችን ማሳለፉ ይታወሳል። የከተማ አስተዳደሩ በኮተቤ ትምህርት ዩኒቨርሲቲ ሲያስጠና ቆይቷል በተባለው አዲስ ኳሊክረም አስመልክቶ በቀረቡ ምክረ ሐሳቦች ላይ ተመርኩዞ ውሳኔውን እንዳሳለፈ ተጠቅሷል። በጥናቱ ዙሪያ የተማሪና ወላጆችን ጨምሮ ሰፋ ያለ የህዝብ ምክክርና ውይይቶች እንደተካሄደበት ተገልጿል። አሻም ውሳኔውን አስመልክቶ ሁለት የፖለቲካ ፓርቲዎችን አነጋግራለች። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ማዕከላዊ ኮሚቴ አባል እንደገለጹት የኦሮሞ ህዝብ በአዲስ አበባ ላይ ያለውን ፍላጎት የማይመልስ ህዝብን ያላማከለ የአንድ ፓርቲ ውሳኔ ነው ሲሉ ተችተውታል። ኦሮሞ ከሚፈልገው አንጻር አይደለም፣ ዝም ብሎ የብልጽግና ፓርቲ ራሱ የወሰነው ጉዳይ ነው። ይሄ የኦሮሞ ውሳኔ አይደለም እና አንድ ፓርቲ ደግሞ ያው እንግዲህ ይመስለኛል በዚህ ቢሄድ ትክክል ነው ብሎ የሚያስበውን ጉዳይ ነው ያስቀመጠው። ተማሪዎችና ይሄ በሬፈረንደም አይደለም ያነጋገሩት። ሜቢ ባለ ጉዳዮቹን ደግሞ ስታነጋግሪም ትግባቢያቸውን ሰሌክቲቭሊ ወልደሽ ሊሆን ይችላል፣ ድርጅታዊ የሆነ ሁኔታ ተሰርቶ ሊሆን ይችላል እና ስለዚህ ይሄ የኦሮሞ ህዝብ በፍንፍኔ ላይ ያለውን ሀሳብ የሚገልጽ አይደለም ያደረጉት። የኢትዮጵያ ሶሻል ዲሞክራሲ ፓርቲ ኢሶዴፓ ምክትል ሊቀመንበር በበኩላቸው ውሳኔው የህብረተሰቡን አስተያየት ያላካተተ ስልጣን በመጠቀም አግባብ ያልሆነ ውሳኔ ያሳለፉበት ነው ሲሉ ነቅፈዋል። አዲስ አበባ ውስጥ በሚኖሩ 86 ብሔር ብሔረሰቦች ላይ የሚወሰን ውሳኔ መወያየት ተችሎ ቢሆን ኖሮ፣ ዘላቂነት እንዲኖረው መነጋገር ተችሎ ቢሆን ኖሮ ጥሩ ነበር። አሁን ሪሰርቹ አካሄድ እንኳን አመኔታ ባላገኘበት ዲቴይሉ ምንም አይነት ዝርዝሩ ባልታወቀበት ሁሉ በደጅ አይነት ውሳኔ ነው የተላለፈው እና ማንም ምንም ሊያደርግ አይችልም፣ ማንም መብት የለውም። በተባለው መተዳደር ነው እንጂ ሀሳብ አቅርቦ ሰርቪሱን ፋሲሊቴት እንዲያደርጉ የተመረጡ መሪዎቻችን መራጮችን አትሊስት ወክሉን ያልናቸውን ህብረተሰብ ማነጋገር ችለው ቢሆን ኖሮ፣ መወያየት ችለው ቢሆን ኖሮ፣ አቃፊ ሆኖ ቢሆን ኖሮ ጥሩ ነበር። ያ ሊሆን አልቻለም። ለእኔ በግሌ ሳየው ራሱ ንግግሩም ጥናቱም የሚሰራውም ነገር ራሱ የአንድ ክልል ነው የሚመስለው እንጂ የብሔር ብሔረሰቦች ፌዴራል ከተማ ጉዳይ አይመስልም። ይሄ ሊስተካከል ይገባ ነበር። አሁን በዚህ መልኩ መረውጡና ሳያመልጠኝ ሳይቀድመኝ ወንበሩ በእጄ ሳለ የፈለግኩትን ልበይን ልወስንና ከዛ በኋላ ምን ይመጣል ህጋዊ እያረኩ ሄዳለሁ የሚል አይነት አዝማሚያ ያየውበት ነው። ፓርቲዎቹ እንደሚሉት ይህን ውሳኔ ለመተግበር በሚደረግ ሂደት ኃይል በመጠቀም እንጂ የህዝቡን ይሁንታ በቀላሉ የሚያገኝ አይደለም ባይ ናቸው። የህገ መንግስቱን ተቀባይነት ኖሮት ሁሉም አክብሮ ሲያስከብር ብቻ ነው። አሁን ያለው ሁናቴ ትክክለኛውን የፌዴራላዊን ስርዓትን የሚያስከብር ስላልሆነ ያ ሲመጣ ድረስ መጠበቅ ነው እና ስለዚህ ውጤቱ ትግል ነው የሚሆነው። ሰላማዊ ትግልን እናካሄዳለን እያለ ነው። ውሳኔው ዘላቂ አይሆንም፣ ግን ጠመንጃው በእጅ እስካለ ድረስ ተፈጻሚነቱ በግዴታ የሚገፋበት ይሆናል። በአፈሙዝ እንገፋለን፣ እናስገድዳለን፣ ያው እንቀጥላለን፣ ግን አፈሙዝ ደግሞ ዘላቂ መፍትሄ አይሆንም። አሁን አየ ነው አይደል? የትግራይን ኬዝ ወደ ንግግር መሄድ ነው አፈሙዙ ስላልፈታ ነው። ይሄ ደግሞ አሁን ገና አፈሙዙን እየሞረደ ነው፣ እያጠዳው ነው ወደ ጠመንጃው እንዲገባና በዛ ጠመንጃ ተገዶ የተወሰነ ደረጃ መሄድ እንደሚችል ይሰማኛል፣ እንደሱ ይታየኛል። የሰማው እንደገና ዋጋ ከፍለን ተወያይተን የምናስተካክለው ነገር እንደሚሆን እምነት አለ። የፖለቲካ መምህሩ ዶክተር ደጉ አስረስ በበኩላቸው ቋንቋን መማር መልካም ጎን እንዳለው አንስተው ነገር ግን ጉዳዩ የፖለቲካዊ ውሳኔ መሆኑ የሚያመጣው ጫና ከባድ መሆኑን አስምረውበታል። ቋንቋ መማር አይጎዳም፣ ግን ወደ ፖለቲካ ውሳኔ ሆኖ መምጣቱ ነው አሁን ችግሩ። አንደኛ አዲስ አበባ የሁሉም ብሔረሰቦች መናኸሪያ ናት። ስለዚህ ብዙ ቋንቋ የሚናገር ሰው አለ። በፍላጎት ልክ ሁሉም ቋንቋ ቢማር መልካም ነው፣ የሚጎዳው ነገር የለም፣ ይጠቅማል እንጂ። እዚያ በተጨማሪ የውጭ ቋንቋዎች ሁሉ አሉ። ነገር ግን እንደ ግዴታ ሆነው በፖለቲካ ውሳኔ የኦሮሞኛና የአማርኛም ብቻ አይደለም፣ አረብኛ እንዲማሩ፣ ፈረንሳይኛ እንዲማሩ የሚል ነገር ሁሉ አለ።
እንደ መዲናዋ ካቢኔ ውሳኔ የአፍ መፍቻ ቋንቋቸው አማርኛ የሆኑ ተማሪዎች የኦሮምኛ ቋንቋን ይማራሉ። አፍ መፍቻ ቋንቋቸው የኦሮሚያ ቋንቋ የሆኑት ደግሞ አማርኛን በተመሳሳይ እንደሚማሩ ይደነግጋል። ይህ የትምህርት ስርዓት ይፋ ከመደረጉ አስቀድሞ የመዲናዋ ትምህርት ስርዓት ለጥቂት ጊዜያትም ቢሆን ሲመራበት የቆየው ከኦሮሚያ ክልል በተዋሰው ስርዓተ ትምህርት መሆኑን ከንቲባ አዳነች አቤቤ ገልጸዋል። ይሁንና ከተማዋ ይህን የውሰት ስርዓተ ትምህርት በመተው የራሷን መከተል እንደምትጀምር ከንቲባው አክለው ገልጸዋል። ከጥቂት ጊዜያት በፊት ለግጭትና ስርዓት መንስኤ ሆኖ የሰነበተው የኦሮሚያ ክልል ሰንደቅ ዓላማና መዝሙር አዲስ በተባለው የኦሮሚያ ስርዓተ ትምህርት ትግበራ ስለመቅረቱም ይሁን ባለበት ስለመቀጠሉ የተባለ ነገር የለም።